ልጄ አሜን ብያቸው እስኪ አሜን አሜን ጉድ አሜን አሜን ዩቲዩብ ተከታታዮች አያያ እንዴት ናችሁ እንዴት ናችሁ እንዴት ናችሁ ያችሁ ሰላም ናችሁ ሰላም ናችሁ ሃይ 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 ዳቡም ቢያ እኔ ያቦርስ ተሻንቺ ደሞ ጁስን ስጪኝ ቢ አፈልግም ልጄ አረ ልጄ አኔ ነም ተጁ እማ አረ ልጄ እንኪ እንኪ አሜን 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 አለሽ ሳሚ እማዬ እማዬ ነው የምትይኝ ነኝ እማዬ ለምን ምን እየስ እማዬ ነው የምትይኝ ነኝ ወይኔ ያሳዛኝ እኔ ልሳምሽ በቃ በዳባይ እሺ ጁስ ውስጥ እስኪ ይቅር ያኔ ዩዴኒ ማለት እንደው ጉድ ተሳረግሽ ልጅ ልጅ ወይዬ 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 ምን ተለከፈትሽ? እኔም ተጣጣለው እኮማ እኔም ተጣጣለው እኔም ተጣጣለው አንቺ ብቻ አይደለሽ ከሰጠሽኝ እኔም ተጣጣለው እዳ ይቶ ሰላም ሰላም ሀበጭ ሃይ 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 አሜኒ አቢን ተወጃለሽ አብዳይ ልጅ ምን ማን ነው ያሹሱ እሱ ማን ነው ምን ልጅ እንጂ ምን ልጅ ነው እማ አሜን ራሜን አባዬ ምንድነው እሱ ይሄ ማን ነው ይሄ ማን ነው ይሄ ማን ነው ይሄ ማን ነው አባዬ አባዬ ማን ነው ይሄ አባዬ ይሄ አባዬ ነው ይሄ አባቢ ነው እስኪ ሳሚው አባቢ እኔንም ሰማርኝ እዚች ጋር ማማ እኔ ምን ልበለው? አባቴ ምን ሆኖ ምትዩ? ተጃንሽ አባቢ? እኔ ንም ተጁ አባቢ ንም ተጁ? ማን ንም ተጁ? ማን ንም ተጁ? እኔ ነው አባቢ ነው? እማዬ ነው አባቢ? አባዬ አባዬ ንም ተጁ? አባዬ ነው የምትወጪው እኔ አለቅሳለሁ እስኪ እኚህ በይባቸው እማዬ እማዬ እስኪ የሚታየ እንደዚህ በይ እንኪ እኔ ነኝ ይኸው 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 እንኪ ይኸው እዚህ ጋር እዚህ ጋር ይኸው እስኪ ጥቀሻቸው ካሜራው ላይ ጥቀሻቸው እንደዚህ በይባቸው ይኸው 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 እኔ ነኝ አሜን እኚህ በይባቸው እስኪ እኚህ በይና ጥርስሽን አሳያቸው እስኪ
በይ እኚ ታይ እንደሱ ያደረገ እዩ እንደዚህ በይ ጥቅስ አድርጋቸው ሲል ብሌ ደግሞ አድርግባቸው ሙች መልሰን